ሰላም ክርስቶስ ይብዛላችሁ። ውዴ መወዳችሁና የማከብራችሁ መቅዲ የድንግል ልጅ ዩቱብ ቻናል ቤተሰቦች እንደምን ከረማችሁ? ሁሉ ሰላም ነው? ሁሉ መልካም? እግዚአብሔር አምላክ የተመሰገነ ይሁን። ከእኔ ጋር ሁሉ ሰላም ነው። እኔ ጋር ያለ ሰላም ለእናንተም በያላችሁበት ብዝት ብዝት ዝት ይበልላችሁ። እንዴት ከረማችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለመቅዲ የድንግል ልጅ ዩቱብ ቻናል ቤተሰብ አዲስ የሆናችሁ ሰብስክራይብ በማድረግና የኖቲፊኬሽኗ ምልክት በመጫን አሁኑኑ ቤተሰብ ይሁኑ። የምለቃቸው ነገሮች ሁሉ ይደርሷቸዋል። ቤተሰብ ሆናችሁ ላይክ፣ ሸር፣ ኮመንት በማድረግ እና አስተያየታችሁን ለምትለግሱኝ እህት ወንድሞች ሁላችሁ እግዚአብሔር አምላክ ያክብርልኝ፣ እግዚአብሔር ይስጥልኝ እላለሁኝ። ሀገራችን ኢትዮጵያ ሰላም ያደርግልን፣ ስደተኞችን እግዚአብሔር ይጎብኝልን። ባለፈው ስለ ጨጓራ ህመም አይተን ነበረ። ዛሬ ደግሞ ለጨጓራ ህመም የምግብ ዝርዝሮችና እንዴት መመገብ እንዳለብን እናያለን ማለት ነው። ካነበብኩት አካፍላችኋለሁኝ። የጨጓራ ህመም የምግብ ዝርዝር፣ ትንንሽ ምግብ ተመገብ። በዛ ያሉ ምግቦችን ከመመገብ ይልቅ አዘውትረ ትንሽ መመገብ የተሻለ ነው። ለምሳሌ በቀን 3 ከመመገብ ይልቅ ከ5 ወይም 6 ጊዜ አነስተኛ ምግብ መመገብ አቅድ። ምልክቶቹ ሲመጡ ሙሉ ብርጭቆ ውሃና ምግብ ስትመገብ በማንኛውም ጊዜ አንድ ብርጭቆ ውሃ መጠጣት ይልመድብክ። ምክንያቱም በይበልጥኛ በስደት ሀገር ላይ የምንገኙ ወገኖች እህቶቻችን በይበልጥ በብዛት ከሚባለው በላይ ብዙ የመቆም እንትን አለን። ቆመን ወደዛ ወደዚህ ስንል ስለምንውል ለኩላሊታችንም ቢሆን ውሃ መጠጣት ተመራጭነት አለው ማለት ነው። ከወተትና ከአልኮል በተቃራኒ ውሃ የጨጓራ አሲድና ማቃጠልን አይጨምርብንም። የስሜት ውጥረት ወይም ደግሞ ጭንቀት ብቻውን የጨጓራ መናድ፣ የጨጓራ ህመም ወይም መቁሰል ጉዳት አድራሽ ተደርጎ አይተመንም። ነገር ግን ምልክቶቹን በእርግጠኝነት ያብሳል። ውጥረት ወይም ደግሞ ጭንቀት የጨጓራ አሲድ እንዲመነጭና የማቃጠል ስሜት ከፍ እንዲል ሊቀሰቅስ ይችላል። በተጨማሪም የበሽታ ተከላካይ ኃይላት ተግባርና ሌሎችንም ውህደት ያላቸው አስተዋጽኦ ዝቅ እንዲል ያደርጋል። ሊወገዱ የሚገባቸው ጨጓራ አምጪ ምግቦች፣ አሲድነት፣ ቅመምና ከፍተኛ ስብ ያላቸው ምግቦች ማስወገድ ሊጠበቅብህ ይችላል። ሁሉም ምግብ ሁሉንም ሰው ላይ ተመሳሳይ ተጽዕኖ የለውም። የትኞቹ ምግቦች ሁኔታን እንደሚያብሱ ማወቅና እነዚያን ምግቦች መመጠን ያስፈልጋል። የሚከተሉት ቁስልና የጨጓራ ምልክቶች ከሚያብሱ ምግቦች ናቸው። ስኳርና በጣም ጣፋጭ ምግቦች፣ በጣም የተጣሩና የተዘጋጁ ምግቦች እንደ ነጭ ዱቄት ውጤቶችን ማስወገድ፣ የቀይ ስጋ አወሳሰድን መመጠን፣ የፋቲ አሲድ ምግቦችን ማስወገድ፣ ዳቦና ጥራጥሬን ማስወገድ፣ ከትንሽ እርጎና እቤት ያፈራው አይብ በስተቀር የወተት ተዋጽኦች ማስወገድ፣ በጣም ትኩስ ወይም በጣም ቀዝቃዛ ምግቦችን አትብላ፣ ሻይና ቡና እንዲሁም ካርቦኔትድ የሆኑትን መጠጦች ማስወገድ አለብን። ልንመገባቸው የሚገቡ ምግቦች፣ ለስላሳ አመጋገብ ልትመገባቸው የምትችለው ምግቦች የሚያካትተው ወተትና ሌሎች የወተት አስተዋጽኦች ናቸው። ስብ የሌለበት ወይም አነስተኛ ስብ ያለው የበሰሉ ምግቦች፣ በቆርቆሮ የታሸጉ ወይም የቀዘቀዙ አትክልቶች፣ የፍራፍሬ ጭማቂዎች፣ ዳቦ፣ ብስኩት፣ ፓስታ ከተጣራ ነጭ ዱቄት የተሰራ መሆን አለበት። የተበጠረ ትኩስ ጥራጥሬ እንደ ስንዴና ክሬም፣ ለስላሳ ስጋ እንደ ዶሮ ያሉ ነጭ አሳ፣ የሼል አሳ፣ የተቀቀሉ፣ የተጋገሩ ወይንም ያለምንም ስጋ ግሪል የተደረጉ፣ ቅባታም የለውዝ ቅቤ፣ ጣፋጭ ሾርባና እንቁላል ናቸው።
ለጨጓራ ህመም ለጨጓራ ህመም የሚሆኑ ምግቦች ከፍተኛ ፍላቮ ሞይድ ያላቸው እንደ ፓም፣ ክራምቤሪስ፣ ሲለሪ እና ቤሪስ ያሉ ምግቦችን ተመገብ። በርከት ያለ ቫይታሚን ቢ ያላቸው ምግቦች ተመገብ። በማዕድናት የበለጸጉ ምግቦችን ምረጥ። የእንጨት ማር፣ የሚንሸራተት የዛፍ ዝርያ፣ ፕሮባዮቲክ፣ እርጎና የቤት አይብ። በርካታ አሳ በምግብ ለጸረ ማቃጠል ስሜትና በርካታ ቀስቃሽ ያልሆነ ፕሮቲን ይዘቱ ጣፋጭ ፍራፍሬ እንደ ፓፓያና ሙዝ፣ ማንጎ፣ ኮክ፣ ፒርስ፣ ፓም፣ ሀብሀብ ፍሬና ሀብሀብ ፍሬና ፍሬና ፍራፍሬ። እነዚህ ከእርጎ ጋር ወይም ከኮኮናት ወተት ጋር የፕሮቲን እና የካርቦሃይድሬት ይዘቱን ከፍ ለማድረግ ይቀላቸዋል። የተደባለቀና የረጉ ምግቦች መልካም ጤናንና አመጋገብን ለማረጋገጥ ጥሩ ዘዴዎች ናቸው። የጨጓራ ህመም ካለብህ የምትመገባቸው ምግቦች የጨጓራ ህመምን ለማስተካከል እና ምልክቶችን ለመቀነስ ሊጠቅሙ የሚችሉ ምግቦች አሉ። እነዚህም ከፍተኛ ቃጫ ያላቸው አጃ፣ የአበባ ጎመን፣ ካሮት እና ባቄላ፣ አሳ፣ ዶሮ፣ ቱርኪ ካረስት እና የመሳሰሉ አነስተኛ ቅባት ያላቸው ምግቦች። አነስተኛ አሲድነት ወይም ከፍተኛ አልካሊን ያላቸው እንደ አትክልት ያሉ ምግቦች። ካርቦኔትድ ያልሆኑ መጠጦች፣ ካፍን የሌላቸው መጠጦች ናቸው። ተፈጥሯዊ የጨጓራ ህመም ፈዋሾች፣ ዝንጅብል። ዝንጅብል ከምግብ በፊት ትንሽዬ ዝንጅብል ማኘክ፣ ይህ የምግብ መፈጨትን ማነሳሳት እና የጨጓራ ህመም ኢንፌክሽን ሊፈውሱ ይችላሉ። 120 ግራም የዝንጅብል ስር በየቀኑ 4 ጊዜ እና ለ8 ሳምንት መውሰድ ባክቴሪያን ለማስወገድ እና የጨጓራ ህመም በተደጋጋሚ መከሰትን ለመቀነስ ይረዳናል። ቁንዶ በርበሬ። ቁንዶ በርበሬ በምግብ ማንሸራሸሪያ አካል ውስጥ ያለውን ጡንቻ ለማላላት ይረዳል። እንዲሁም ደግሞ አላስፈላጊ የሆኑ ጋዞችን ለማስወጣት እና የሐሞት መመንጨትን ያሳድጋል። አንድ እፍኝ ቁንዶ በርበሬ እኝክ ወይም የተዘፈዘፈውን አድርጎ ጨጓራ በሽታ ለማገገም መጠጣት ይረዳል። እርጎ። እርጎ በተለይ በባክቴሪያ ምክንያት ለተከሰቱ የጨጓራ ህመም ጠቃሚ ነው። እንደዚሁም በሆድና በአንጀት ውስጥ የመከላከያ ሽፋን ይፈጥራል። የጨጓራ ህመምን ለማከም በየቀኑ አንዳንድ ጎድጓዳ ሳህን እርጎ መውሰድ የጨጓራ ህመም ችግርን ለማስወገድ በጣም ጥሩ ዘዴ ነው። ሊኮራይስ። ሊኮራይስ የጨጓራ ህመምና ውስጥ የሚጎዱ የተፈጥሮ ጸረ አሲድነት ጸባይ አለው። የተወሰነ የሊኮራይስ ስር በአንድ ኩባያ ሙቅ ውሃ ላይ ጨምሮ ከቀዘቀዘ በኋላ ነቅንቀው በተፈጥሮ ጨጓራ ለማከብ በቀን እስከ 3 ጊዜ መጠጣት ይጠቅማል። ሩዝ። የሩዝ ገንፎ የጨጓራን ጭማቂ በመፍጠር ይጠቅማል። በጨጓራ ህመም የሚሰቃዩ ሰዎች በተፈጥሯዊ መንገድ የጨጓራ ህመምን ለማከም በቀን እስከ 2 ሳህን ሩዝ መውሰድ ይችላሉ። ባስ ባለበት ሁኔታ ውስጥ በዛ ያሉ ሩዝ መውሰድ ይቻላል። ድንች። ድንች በየቀኑ 3 ጊዜ ከምግብ 15 ደቂቃ በፊት ግማሽ ኩባያ የድንች ጭማቂ መውሰድ፣ ይህ ጠቃሚ ውጤታማና ተፈጥሯዊ መፍትሄዎች ከሆኑት ውስጥ አንዱ ነው። ሎሚ። ሎሚ የጨጓራ ህመምን ለመከላከል እና ለመቀነስ የፍራፍሬ ጭማቂ ጠጣ። የጨጓራ ህመምን በተፈጥሯዊ መንገድ ለመፈወስ የሎሚ ጭማቂ ትንሽ ጨው ቆንጠር አድርገህ ጠጣበት። በጨጓራ ህመም አመጋገብ ጠቃሚ ምክር 2 በመድኃኒት የተጎዳ
እንዲያገግሙ የሚያደርግ እና የጨጓራ ህመም ምልክቶች የሚቀንሱ ምግቦችን ተመገብ። የሐሞት ጉዳት በመመለስ በፕሮባዮቲክ የበለጸጉ ምግቦች በጣም ጠቃሚ ናቸው። በተጨማሪ እነዚህ ዝንጅቤል፣ የካፒታል ኮምጣጤ ጭማቂ፣ እርድ አርጋኖ፣ ክራንቤሪ ጭማቂ፣ አናናስ፣ የስኳር ድንች ጭማቂ ወይንም የካሮት ጭማቂ፣ አረንጓዴ ሻይ፣ እንደዚሁም በቫይታሚን ኤ የበለጸጉ ምግቦችን እንደ ጉበት፣ ካሮት፣ ጥራጥሬ፣ ጎመን፣ ሶሪት፣ ስኳር ድንች፣ ኮክ እና አፕሪኮት ቫይታሚን ኤ ለውስጥ ፈሳሽ ግድግዳና ለህዋስ ጥገና አስፈላጊ ናቸው። ስለተከታተላችሁኝ አመሰግናለሁ። በቀጣይ በሌላ ቪዲዮ እንገናኛለን።